አሻንጉሊት መስል
ከቀለብ በኋላ መልክ ሽት ይበታል። እንዴት ብዬ ነው ወደ ራሴ የመጣሁት ብለሽ ይገርማል። ቆይ እንዴ! ታጌጥ ይመላለጡ። ጉድ እኮ ነው። እንዲህ እየተለደፉ ነው እንደ ቆንጆ የምትለካ? መልክ የጠፋ ቆንጆ ነው። ወደ ልጅነት የማልሳሽ እንዴት እንደሚያምር በጣም ነው ደስ ያለኝ። ሙያችሁ ጥሩ አስቸገርኩሽ? አዎ ፈራሹ። ምን ላርግ እንግዲህ ያለመደብኝ። አልቆ ስታዩ ግን ከበደ በጣም ያምራል በእውነት። እንደ ልዩ ብቻ ወደ ልጅነቴ እንደገና ማሙሽ ማሚቱ ይቀጣ። ኧረ በስመ አብ እንዴት እንደሚያምር። እጅሽን ይባርከው። አሜን አሜን። አይ በዚህ በደንብ ትበይበታለሽ ማለት ነው? አዎ ስራችሁ ነው። ኦ እንደዚህ ያሳመርሽ ስራ ነው። በጣም ነው ወደው ግን እንዴት ተማርሽ? ታ ደግሞ እንደዚህ ደስ ብሎት ሳይደው እንዴት ተማርሽ? ያው በፊትም ሳልማርም ሰራ ነበር ግን ያው የግዴታ ሁሉ ነገር በትምህርት ሲደገፍ ጥሩ ነው ብዬ ተማርሽ። ትሬዲንግ ለመውሰድ ወደ ሌላ ሀገር ሄድኩኝ። ሌላ ሀገር ሄድሽ? ታዲያ ከዛ ይብሽ የመጣሽው? እቺ በጣም ቆንጆ ነው በእውነት። በጣም በጣም ነው የገረመኝ። የኔም ፊት አልመሰለኝም።
በጣም ልይት ነው ያልኩት። በጣም እናመሰግናለሁ። ድሩ ደሞ ጂንቴ ካንቺ አንቺ እንደዚህ በማሳመሪ አንቺ በሞዴልሽ በጣም ደስ ብሎኝ ወድጃለሁ። በጣም ቆንጆ ነሽ። እኔም ባንቺ በሙያሽ በደም እንትን አከብርሻለሁ፣ ወድሻለሁ። በጣም ነው የወደድኩት። በጣም እግዚአብሔር እጅሽን ይባርከው። ይኸውልሽ የኔ ልጅ፣ በእኛ ጊዜ እኮ በቃ ስርኩል አለ አይደለ? በቃ ስርኩል ሸዋ እናደርግና እኔማ በተፈጥሮ የምኩል አለኝ። ስለዚህ ተኩለን ማናቅ ተሰማምረን ማናቅ። አሁን እናንተ ተኳሉ፣ ተሰማምሩ፣ ሜካፕ ነው የምትሉት? ሜካፕ ተከሰሩ። ምን ያደርጋል? ይሄ አይሻልም? ይሄ አያምርም?